كريستوس تنسأ الموتان موت وكيدو لموت من الجنة وبزيه بإسرائيل وستنا وكمي قوبين هناك حزب كريستيانو دقمو متو بركة كمي قبل باتشو سفراوش مكاكل عن دولاي مالتنا ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት የዮርዳኖስ ወንዝ የሚገኝበት ስፍራ ላይ ነው የምንገኘው ዝበ ክርስቲያኑ ወደዛ ስፍራ በመሄድ በተጠመቀበት ቦታ ላይ በመጠመቅ በረከቱን ይካፈላል አብረን ሄድና ደግሞ እዛ ያለውን ነገር እናያለን ተከታተሉ ዮርዳኖስ ከስሙ ትርጓሜ بنነሳ ኢዮርና ዳን ከሚባሉ ሁለት ተራሮች ነው መንጭቶ ከላይ ወደ ታች የሚመጣው እና ኢዮር ማለት ከሶስቱ ዓለመ መላእክት አንዱ የሆነው በሰማይ ያለ ወይም ሰማያዊ ስም ነው ኢዮር ዳን ማለት ደግሞ ከ12ቱ ነገደ እስራኤል ያንዱ ነገድ ስም ነው ኢዮር ዳን ዮርዳኖስ የሚለው ስም ከዚህ ነው የተወሰደው ከየት ነው የሚመነጨው ከሶሪያና ከሊባኖስ ድንበር ላይ ነው እዛ ላይ ከ7000 ጫማ በላይ ከፍታ ያለው ከ7000 ሜትር ማለት ነው ትልቅ ተራራ አለ ያ ተራራ አመት ሙሉ የበረዶ ክምር የማይለይበትና በረዶውም እየሟሟ ከዳንና ከኢዮር ተራራ ስርም ሁለቱ ሀዎች እየመነጩ መጥቶ አንድ ቦታ ላይ ይገናኛል ይላልና በአዲስ ኪዳን ደግሞ ዋናው መሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ 30 አመት ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ ጥምቀትን መጀመሪያ ካይሁድ ተጀምሮ የመጣው ጥምቀት በዮሐንስ ደግሞ ለንስሐ የነበረው ጥምቀት በጌታችን ፍጹም ሆኖ የልጅነት የመንግስተ ሰማያት የዘላለማዊ ህይወት ሆኖ የተሰጠው እዚህ ዮርዳኖስ ወንዝ ላይ ገብቶ ጌታችን በተጠመቀው ጥምቀት አማካኝነት ነው የእስራኤል በጣም እያንዳንዱ በቃ እያንዳንዱ ነገር ስካውን ያየሁት ነገር እኔ እንባይ ነው የሚመጣው ከደስታ ብዛት ማለት ነው በጣም የተቀደሰ ሀገር መሆኑን አይቻለሁኝ የተባረከ ሀገር በእውነት መንፈስ ቅዱስ የነበረበት ቦታ እንደነበር አይቻለሁ ያ በመጽሐፍ ቅዱስ ምናቀውን ታሪክ በአካል ማየት መታደል ነው አይደል አሁን እንግዲህ አስቢ በውስጤ ያለው ዮሐንስ ጌታን ሲያጠምቀው በቃ ስዕሉ መንፈስ ቅዱስ በርግብ አምሳል ላይው ላይ ቁጭ ብሎ እንደገና ያንን ቦታ ታድለን እኛ ታድለን እኛ እግዚአብሔር ፈቅዶልን ልንጠመቅ ነው ሀገረ እስራኤል ልዩ ትኩረት ከሚሰጣቸውና አብዛኛው ህዝበ ክርስቲያን ቱሪስት ከሚጎበኛቸውና ከበረከቱም ከሚሳተፍባቸው ቦታዎች ላይ አንዱ ጋ ነው የምንገኘው ይሄ ባህረ ዮርዳኖስ ይባላል መጥምቀ መለኮት ቅዱስ ዮሐንስ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ያጠመቀበት ስፍራ ላይ ማለት ነው አብ በደመና ወልድ በግዘፈ አካል በዚህ በባህሩ ላይ እንዲሁም ደግሞ መንፈስ ቅዱስ በርግብ አምሳል ወርዶ አንድነቱንና ሶስትነቱንም የመሰከረበት እዚህ ቦታ ላይ ህዝበ ክርስቲያኑ ከሁሉም ዓለማት መጥተው ይጠመቃሉ በረከቱንም ያገኛሉ እኔም እንግዲህ እዚሁ ጋብቼ ከበረከቱ ልሳለሁ Hallelujah, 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 hallelujah. Tatam kasama ya we bede mere tawi,
በነገራችን ላይ ሁለት ነገሮች ማሰብ አለብን። የመጀመሪያው ቦታ እኛ ዛሬ የቆምንበት ሪል ጌታ ኢየሱስ ክርስቶስ የቆመበት ቦታ ላይ ነው የቆምነው። ነገር ግን አሁን ይሄ ቦታ የቤተክርስቲያን አባቶች በብዙ ክርክር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በብዙ ክርክር ጄኒዩን ኢየሱስ የተጠመቀበት ቦታ አስለቅቃ አሁን በዚህ ቦታ ላይ ነው መጠመቀት እና የዚህ ደግሞ አንድ ድለኛም ጭምርነ ሌሎቹ ከዚህ በፊት ሄደው ይጠመቁ የነበሩት ከዚህ የተወሰነ ኪሎ ሜትር ርቆ በተዘጋጀ ቦታ ላይ ነው። እኛ ግን ሪል ጌታችንና መድኃኒታችን ኢየሱስ ክርስቶስ በቆመበት ቦታ ላይ ነው እየተጠመቅን ያለነውና ለኔ ትልቅ እድል ነው። በጌታ ኢየሱስ ክርስቶስ በዮርዳኖስ በዮሐንስ እጅ በዚህ ቦታ ተጠምቋል እና ዛሬም እኛ እድል ሆኖላን ለመጠመቅ በቅሮበ ሳሌም በሄኖን በቅሮበ ሳሌም በሄኖን በቅሮበ ሳሌም በሄኖን በቅሮበ ሳሌም ዮሐንስን። በጣም ደስ ይላል ስሜቱ። ጌታ የተጠመቀበት ቦታ ላይ መንፈስ ቅዱስ ያረፈበት ቦታ ላይ በመጠመቄ እድለኛ ነኝ። አንዱ ሄ ነው ዮርዳኖስ፣ ሁለተኛ ደብረ ዘይት ጌታ ያረገበት ደግሞ ዳግም ምጽአቱ የምናስብበት ቦታ ሁለተኛ ደግሞ ሌላ ቦታዎች ብዙ ጌታ የሰማነ የጸለየበት በጣም ብዙ ናቸው። ሁሉም ደስ ይላሉ። የመጀመሪያሽ ነው ስትል ሁለተኛዬ ነው። ሁለተኛሽ ደጋግመሽ መምጣት ልማልሽ? አዎ እግዚአብሔር እንደ እግዚአብሔር ፍቃድ ደጋግመሽ መምጣት ልማልኝ። ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ። በዚህ ስፍራ ላይ በተለይ ስንገባ እሱ ወደ ገባበት ስንገባ ያንን በወቅቱ የተፈጸመውን ታሪክ ማክሰኞ ለት ሌሊት 10 ሰዓት ክርስቶስ በዚህ ስፍራ መጥቶ እንዴት ባለተትና ወደዚህ ወንዝ እንደወረደ እንድናስበው የሚያደርግ ነው። ልደትን ስናከብር ጥምቀት ስናከብር በቦታው እንዳለን ሆነን እንድናስብ ነው እናከብረው። አሁን ግን በቦታ ሆነን ማክበር ደግሞ የበለጠ መንፈሳዊ እርካታ ያለው ነው። ሃሌሉያ ሃሌ ሃሌሉያ ሃሌሉያ ተጠምቀ ሰማያዊ በደመሬታዊ አምላኮ ይዝቦች ህዳኑ በጥምቀት። አሁን የሚሰማኝ ስሜት ልክ በቃ በአርባ ቀን ያላቅም ነበር ህፃን ነበርኩኝ ስጠመቅ፣ አሁን ደግሞ ልክ እንደ አርባ ቀን ህፃን ጌታ እንደተጠመቀው በሰላሳ ዓመቱ እንደተጠመቀው በጣም ደስ ብሎኛል። እጅግ እጅግ በጣም ደስ ብሎኛል ለዚህ ድል በመብቃቴ። ይሄ እንግዲህ የዮርዳኖስ ወንዝ ነው፣ ጌታ የተጠመቀበት ነው። ይህን እድል ያላገኙ ሁሉ እንዲያገኙ እመኛለሁ በእውነት። እኔ ደግሞ በድጋሚ እግዚአብሔር ፈቅዶልኝ መምጣት እፈልጋለሁ። ያጠምቅ ዮሐንስን አሎ ያጠምቅ በሄኖን። ኢትዮጵያውያን ወደዚህ ሀገር መምጣት ከጀመሩ ወደ 3000 ዓመት ገደማ ሆኗቸዋል። ከንግሥተ ሳባ ጊዜ ጀምሮ የሰሎሞንን ጥበብ ለማየት ትመጣ ነበረ፣ መታ ነበረ። ያው የሚታወቅ ታሪክ ነው። ሁለተኛው ደግሞ ኢትዮጵያዊ ጃንደረባ ነው። ኢትዮጵያዊ ጃንደረባም እንደዚሁ የአይሁድ እምነትን ተቀብሎ ስለነበር አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል እና የኢትዮጵያ ሰው ወደ ኢየሩሳሌም ሊሰግድ መምጣት ጥንታዊ ታሪክ ያለው ነው ማለት ነው። በአዲስ ኪዳን ደግሞ ራሱ ክርስቶስ ንግሥተ አዜብ በዚህ ትውልድ ላይ ተነስታ ትፈርድበታለች፣ የሰሎሞንን ጥበብ ለማየት ከምድር ዳር መጥታለችና ከሰሎሞን የሚበልጥ ከዚህ አለ ብሎ ተናግሯል ክርስቶስ። ስለዚህ አሁን ደግሞ እየመጣን ያለ ነው ከሰሎሞን የሚበልጠውን ለማየት ነው፣ እውነተኛውን ሰሎሞን ማለት ነው። እሱም ኢየሱስ ክርስቶስ ነው እና አምላካችን በዚህ ስፍራ ያደረገውን ነገር ለማየት በተለይ ለኢትዮጵያውያን፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይሌለ እግዚአብሔር ወደ ኢትዮጵያ እጁን ይዘረጋል አይደለም፣ ኢትዮጵያ ነች የምትዘረጋው። ስለዚህ ከጥንት እስከ ዛሬ እግዚአብሔርን የመፈለግ ዝንባሌ ያላት ሀገር መሆኗን ነው የሚያሳየው። ከዛሬ 125 ዓመት በፊት የኢትዮጵያ ገዳም ዮርዳኖስ ቤተ ስላሴ ተብሎ የሚታወቀው የጃንሆይ አጼ ኃይለ ስላሴ ባለቤት በራሳቸው ገንዘብ አሰርተው ለኢትዮጵያ መነኮሳት በኢየሩሳሌም ለሚኖሩ ብለው በራሳቸው ፊርማና ደብዳቤ ያስረከቡት ወይም ያወረሱት ገዳም ነው። ይሄ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 7 ገዳማቶች አሏት በቅድስት ሀገር ኢየሩሳሌም። በነገራችን ላይ በቅድስት ሀገር ኢየሩሳሌም የሚኖሩትን ገዳማት ነገስታት፣ መሳፍንት አይደሉም ያቀኗቸው፣ ኢትዮጵያውያን መናንያን ናቸው። መነኮሳቱ በእግራቸው በግዕዝ በኩል እየመጡ ቦታውን በመቆርቆር ቦታውን በመመስረት ቦታውን ቋንቋቸውን ከማይችሉ ከአረመኔዎች ጋር በመዋጋት በመታገል
ያተረፉልን እነዚህ ኢትዮጵያውያን መነኮሳት አባቶቻችን ናቸው ይሄን መታወቅ አለበት ለማለት ነው በርስትነት የእንግሊዝ ወታደር ነው ይሄንን ቦታ የሰጣቸው ይሄንን ታሪክ እቴጌ መነን ሰምተው ወደዚህ መጥተው በ1925 አካባቢ ከነ መተዳደሪያው ከነ መኖሪያው ማለት ነው ሰርተው ለመነኮሳት መኖሪያ ለጸሎት ቦታ አድርገው ይሄንን ግዙፍ ህንጻ ሰጧቸው ዮርዳኖስ ቤተ ስላሴ ተብሎ ከዛን ጊዜ ተጀምሮ ተባርኮ አገልግሎት ጀምሯል እስከ 1967 ድረስ ማለት ነው የእስራኤልና የአረብ ጦርነት እስከ ተከናወነበት ታቦተ ቅዱስ ስላሴ እዚህ ሲገለገሉ ነበር ይህንን ትውልድ የሚያነቃቃ ለብዙ የተሻለ ነገር የሚያነሳሳ ነው ርስት አላት ሲባል በቀላሉ የተገኘም አይደለም አንደኛ በቀደሙት ዘመናት ኢትዮጵያን ወደዚህ ሲመጡ አሁንኛ እንደመጣ ነው በአውሮፕላን አይደለም ተጉዞ የሚመጡት በጣም ብዙ ዋጋ ከፍለው የሱዳንን በረሃ የግብጽን በረሃ አቋርጠው አሁንም ድረስ በሱዳንና በግብጽ በረሃዎች የተበጣጠሱ የጸሎት መጻሕፍት ይገኛሉ ለምን መንገል ላይ በጣም ብዙ ኢትዮጵያውያን በረሃብ ይሞታሉ አውሬ በልቷቸው ይሞታሉ ሽፍታ በልቷቸው ይሞታሉ ይሄ ማለት እግዚአብሔርን ከመፈለግ ይሄንን ቅድስት ሀገር ለመሳለም ከነበራቸው መንፈሳዊ ጽናት የተነሳ ነውና አሁን እዚህ ምናያቸው የኢትዮጵያ ቤተክርስቲያን ርስቶች የተገኙት ዋጋ ተከፍሎባቸው ደምና አጥንት ተከፍሎባቸው መሆኑን ነው የሚያሳየውና እንደ ትውልድም ባለዳነት እንዲሰማን የሚያደርግ እምነታቸው ሳይሆን ማለት እንደሱ የዩዲዝም እምነት ተከታዮች ናቸው ግን የክርስትናን እምነት ለቱሪዝም መጠቀማቸው ለሀገራቸውም ጥሩ ነው እኛም እንደዛ አርግ ብንጠብቅ ደስ ይለናል የሀገራችን ያሉት የቱሪስት ቦታዎችን ማለት እምነት ሳይገድበን ብንጠብቃቸው ደስ ይለናል ለአገር ገቢ ስለሆነ እነሱ በቱሪስት ይሄን ያክል ገቢ ያገኛሉ ግን እምነታቸው አይደለም ስለዚህ እኛም ደግሞ የከሌ እምነት ነው ሳንል ለቱሪስት ለሀገሪቱ አድገት ቱሪስት ጥቅም ስላለው ብንጠብቃቸው ጥሩ ነው ዮሐንስኒ ሃሎ ያጠምቅ ዮሐንስኒ ሃሎ ያጠምቅ በሄኖን በቅሩበ ሳሌም በሄኖን በቅሩበ ሳሌም በሄኖን በቅሩበ ሳሌም በሄኖን በቅሩበ ሳሌም ዮሐንስኒ ሃሎ ያጠምቅ ዮሐንስኒ ሃሎ ያጠምቅ በሄኖን በቅሩበ ሳሌም በሄኖን በቅሩበ ሳሌም በሄኖን በቅሩበ ሳሌም በሄኖን በቅሩበ ሳሌም ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ተጠምቀ ሰማያዊ በደመሬታዊ ተጠምቀ ሰማያዊ በደመሬታዊ ተጠምቀ ሰማያዊ በደመሬታዊ ተጠምቀ ሰማያዊ በደመሬታዊ ክርስቶስ ተንሥአ እሙታን ሞተ ወክሄዶ ለሞት አሁን እንግዲህ ወደ ከባዱ በረሃ አካባቢ ደርሰናል በጣም ሙቀት ያለበት በጣም ፀሐይ ያለበት ቦታ ነው ከዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ለጾምና ለጸሎት 40 ቀን 40 ሌሊት የጸለየበት የጾመበት የተፈተነበት ቦታ ነው ይሄ ገዳመ ቆሮንቶስ የሚባለው ቦታ እንግዲህ የግሩን ፍኖት ተከትለን ይሄንን ተራራ እንወጣለን የደከማቸው በትራንስፖርት እንዲወጡ አቅም ያላቸው ደግሞ በእግራቸው ወጥተው በረከቱን እንዲያገኙ
ሁሉም አይነት መንገድ ተመቻችቷል። እኔ እንደዚህ አይነት የቱሪስት መዳረሻዎች ላይ ስደርስ ለራሴ ኢትዮጵያን በርካታ የቱሪስት መዳረሻዎች ያሏት ሀገር እንደመሆኗ እንደዚህ አይነት አማራጮችን በመፍጠር ቱሪስቱ እንዲመጣ እንዲጎበኝ እንዲያይ ታሪኩን እንዲያውቅ ስለኛም ማንነት ታላቅነታችንንም እንዲያውቅ ቢደረግ ለሀገርም ትልቅ ጠቀሜታ ያለው ከዘርፉም ደግሞ ብዙ ገቢ የምናገኝበት መሆኑን ነው የታዘብኩ ያየው ያለሁት። እስራኤላውያን እንደሚታወቀው የእምነቱ ተከታዮች አይደሉም፣ ግን ደግሞ ለታሪካቸው ለቅርሳቸው ለማንነታቸው ለኋላ ታሪካቸው የሚሰጡት ትልቅ ግምት በደንብ ያስተዋልኩባቸው በርካታ ቦታዎችን እየሄድኩ እየረገጥኩ እየተጓዝኩም ነው። መንገዱ አድካሚ ነው። ወደ 30 ደቂቃ የሚወስድ የግር መንገድ እንዳለው ተነግሮናል። በጣም ከባድ ፀሐይም ያለበት ቦታ ነው፣ ግን ደግሞ ሄደን ቦታው ላይ ደርሰን ለእናንተ ለተመልካቾቻችንም እንዲሁ እናስቃኛችኋለን። ቆይታችሁ ከኛ ጋር ይሁን። እንግዲህ እንደምታዩት ተመልካቾቻችን ተራራውን እንዴት አስውበው እንዴት አስጊጠው በየቦታው ደግሞ ሰው አረፍ እንዲልበት የሚያስችል ቦታዎችንም አመቻችተው ነው ይሄን ቦታ ለጉብኝት ያዘጋጁት ማለት ነው። እንግዲህ ይሄ ቦታ ከክርስቶስ ልደት በፊትም ታሪካዊ ይዘት ያለው ስፍራ ነው። ትንሽ መንገዱ አድካሚ ስለሆነ እንግዲህ እያለከለኩ ነው እየሄድኩ ያለው። እንግዲህ እስራኤላውያን በግዞት በነበሩበት ሰዓት እዚህ ቦታ ላይ የመጡ ሰላዮቻቸውን እየላኩ እዚህ ቦታ ላይ የሚሸሸጉበት የሚደበቁበትን ቦታ ስለነበር የመማፀኛ ተራራ ይሉታል። ከዛ ውጭ ደግሞ ተራራው እንዲህ መሰረተ ልማቱ ተሟልቶ እንኳን በጣም ከባድ ነው። ሳይሟላ ደግሞ ምን ያህል ከባድ እንደሆነ ማሰብ ይቻላል። ይህ ቦታ የመፈተኛ ተራራም የሚል ስያሜ ነበረው ከክርስቶስ ልደት በፊት። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነበርንበት ከዮርዳኖስ ተነስቶ በእግሩ ይህንን ሁሉ መንገዶች አቆራርጦ ነው እዚህ ቦታ ላይ መጥቶ 40 ቀን 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ እህልም ውሃም ሳይቀምስ የጾመውና የጸለየው በመጨረሻም ደግሞ በሰይጣን የተፈተነበት እና ድል የነሳበትም ስፍራ ነው። አሁን ይሄ ገዳመ ቆሮንቶስ ይባላል። እስከ 12ኛው መቶ ክፍለ ዘመን ድረስ ማውንት ኤምፒቴሽን ወይም የፈተና ተራራ እየተባለ ነበር የሚጠራው። ከዛ በኋላ ግን ግሪክ ውስጥ በሚገኘው አንድ ትልቅ ጋዳም ቆሮንቶስ ወይም ደግሞ ከተማ ቆሮንቶስ ተብሎ ተሰይሟል ማለት ነው። ማውንት ኮራንታ ወይም የቆሮንቶስ ተራራ የቆሮንቶስ ገዳም እየተባለ ተጠርቷል። መጀመሪያም እስራኤላውያን ከግብጽ ወደዚህ ሲመጡ ዮርዳኖስን ተሻግረው ለመጀመሪያ ጊዜ ኢያሪኮ ከመግባታቸው በፊት ሰላዮቹ ቀድሞ መጥተው ይችን የኢያሪኮን ከተማ ሰልለው በረአብ በምትባል ሴት አማካኝነት ወደዚህ ተራራ መጥተው እዚህ ተራራ ዋሻ ውስጥ ሆነው ጸልየውበታል እና እነሱ የመማፀኛ ግንብ የመማፀኛ ተራራ እያሉም ጠርተውታል ማለት ነው። እንግዲህ አድካሚውን መንገድ ተጉዘን እዚህ ጌታ የጸለየበት ስፍራ ላይ ደርሰናል። እዚህ እንግዲህ የተገደመው ገዳም ይህንን ይመስላል። ቦታው ላይ ሲደርሱ የሚሰማው ስሜት ልዩ ነው። ድካም ሁሉ ይጠፋል። ፀሐዩ ራሱ እንደ በረከት ነው የሚሆነው እና ወደ ውስጥ ገብተን ደግሞ እዚህ የእሱ እግር
የቆመበት ስፍራ ላይ እሱ የጸለየበት የጾመበት የተፈተነበትና ዲያብሎስን ድል የነሳበት ቦታ ላይ ገብተን ያሉትን ነገሮች አብረናችሁ እንጎበኛለን ተከታተሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከጾመበት ከጸለየበት በኋላ የቆሮንቶስን ተራራ ከዓለም የመጀመሪያዎቹ በተራራው በዋሻው ውስጥ ተገኝተው የጸለዩት ኢትዮጵያውያን መነኮሳት ባህታውያን ናቸው ይላል። ያማዶ ምናያቸው ዋሻዎች አሉ አይደለም? እነዚህ ዋሻዎች ማለት የጌታ የጾመበትን ተራራ ከበው ኢትዮጵያውያን ባህታውያን መነኮሳት ከዓለም ክርስቲያኖች ቀድመው እዚህ ይጸልዩ ነበር። ለተሻመት ቀልድ አይደለም። እንደገና ደግሞ ነው የገረመኝ የሚያርፍበት ቦታ መሬታችን ሽናት የገባው ሰው ማለት ነው። ትካኔ በመጻፍሽ ላይ ለዳቦ ለታሳርጎ እንደዚህ መገበ እንደሚለው መሬቷ በጣም በቂ ናት። ሁሉም ሰው በልቶ ጠጥቶ አርፎ ይሄዳል። ለሁሉም ሰው ገብቶ እና እውነት የእግዚአብሔር መንፈስ ያለባት ምድር ናት። የተባረከች ምድር ናት። በጣም አድካሚ ግን ደግሞ አስደሳች ስፍራ ላይ ደርሰናል። የገባን መስሎኝ ነበር እኔ በር ላይ ስደርስ፣ ግን ደግሞ ተጨማሪ መንገዶችም አሉት። መንፈሳችን እየታደሰ እየወደድ ነው። እንደገና ደግሞ እየደከምንም ጭምር የምንሄድበት ቦታ ነው። በእውነቱ ከሆነ እንዴት በንጽህና እንዴት በጥሩ ሁኔታ ታሪካዊ ይዘቱንም ሳይለቅ እንዳለሙት መመልከት ሽያለው። እውነት ለመናገር መንፈሳዊ ቅናትም አድሮብኛል። እንዴት ነበር መንገድ? መንገድ በጣም ከባድ ነው። ያው እንደምታዩ ተራራ ላይ ነው ያለው። በጣም ፀሐይና መንገዱ በጣም ከባድ ነው። ግን በጣም ደስ የሚል ቦታ ነው። ዋናው ገዳሙ ነው። ታሪክ እስከ ይሄን ያልጠብቆ ዚረስ ማድረሳቸው ራሱ በጣም የሚመሰገን ነገር ነው። ከዛ በተረፈ ደግሞ ሁሉንም ነገር ተጨንቆ ነው ያዟት። በጣም ደስ በሚል መዝናኛ ቦታ በሚመስል መልኩ ነው ሁሉን ነገር በጥራትና በተጠቃቂ ሰርተው እንትን ያሉት። በጣም ደስ ብሎናል። የኢያሪኮ ከተማ በዓለም ጥንታዊትና የመጀመሪያ ከተማ የምትባል ነች። በአርኪኦሎጂስት ጥናት እስካሁን ድረስ የሚታወቀው 10000 ዓመት እንደኖረች ነው እቺ ከተማ ከተቆረቆረች ማለት ነው። በዓለም ታላላቅ አህዛብ ወይም ደግሞ የአህዛብ ነገስታት ይኖሩባት የነበረች ከተማ ነች። ዙሪያውን ታጥራት እየተጠበቀች ነበር የምትኖረው። ማንም ሰው ያፈርሰዋል ተብሎ የማይገመተውን እስራኤላውያን ከ430 የግብጽ የባርነት ዓመት በኋላ ዮርዳኖስን ተሻግረው መጥተው 40 ቀን ጌልጌላ ላይ ቆይተው በ40ኛው ቀን የኢያሪኮና ግንብ 7 ጊዜ ዙረው ታቦተ ህጉን ይዘው ቀንደ መለከቱን ሲነፉና ሲጸልዩ በጩኸታቸው በጸሎታቸው ጩኸት ግንቡ ፈርሶላቸው ይችን ከተማ ገብተው ኢያሪኮን ይዘዋታል እስራኤላውያን። ለመጀመሪያ ጊዜ ከስደት ዓመት በኋላ ከ430 የግብጽ የባርነት ዓመት በኋላ የገቡት ኢያሪኮ ከተማ ላይ ነው። ገብቼ ባሳያችሁ በጣም ደስ ይለኝ ነበር። በርካታ ህዝበ ክርስቲያኖች ከአለም ዙሪያ የሚመጡ ግብጻውያንን ጨምሮ ሌሎች የኦርቶዶክስ እምነት ተከታዮች በሙሉ እዚህ ቦታ ላይ እየመጡ ከበረከቱ ይሳተፋሉ፣ ይሳለማሉ፣ ይጸልያሉ። ወደ ውስጥ ገብቶ ቦታውን ማሳየት ደግሞ ስርዓት ስላልሆነ እንግዲህ ከበር ላይ ልመለስ ነው ማለት ነው። እኔ ገብቼ ውስጥ ያለውን በረከት እሳተፋለሁ፣ እናንተ ደግሞ እዚህ ደጅ ያለውን ተከታተሉ። Thank you.
ሰዓሙታ